በማህበረ ቅዱሳን ያቡነ ጎርጎሮስ የሥልጠና ማዕከል በኮቪድ-19 ምክንያት ተቋርጦ የነበረው የዜማ መሣርያዎችና የልሳነ ግዕዝ ሥልጠና ጀመረ። ለ2013 ዓመተ ምህረት አዲስ ሥልጣኞች በበገና በመሰንቆ በከበሮና በልሳነ ግዕዝ ሥልጣኞችን ተቀብሎ ለማሰልጠን ምዝገባ ጀምሯል። የሥልጠና ቦታ 5 ኪሎ ለቡና ሲኤምሲ። በተጨማሪም ማሰልጠኛው የበገና የልሳነ ግዕዝና የከበሮ የማሰልጠኛ መጽሐፍትን አዘጋጅቶ በስርጭት ላይ ውሏል። መጽሐፎቹን በሁሉም የማህበሩ ሱቆችና በየመጽሐፍት መደብሮች አገኙታል። ለበለጠ መረጃ 0942381787 0942381796 011-26-7720 ይደውሉ ወይም 5 ኪሎ ማህበረ ቅዱሳን ህንጻ 5ኛ ፎቅ ቢሮ ቁጥር 504 ይመዝገቡ፣ ይሰልጥኑ። እግዚአብሔርን በዝማሬ ያመስግኑ። ማህበረ ቅዱሳን።